ሰላም እንዴት ናችሁ? ውድ የሪቴክ ኢትዮጵያ ዩቲዩብ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ በጣም አሪፍ በሆነ ቪዲዮ ተመልሻለሁ ጓደኞቼ። ቪዲዮ እንደምትወዱት ምንም ጥርጥር የለኝም። ያው ከላይ ከርሱ ላይ እንደተመለከታችሁ ቴሌግራም በአዲስ አፕዴት ማለትም በ2022 በለቀቀልን አፕዴት ያካተታቸውን አዳዲስ ፊቸሮች ነው የማሳያችሁ ማለት ነው ጓደኞቼ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን ላይክ በማድረግ ቻናላችንን እንዲሁ ሰብስክራይብ በማድረግ የደወል ምልክቱን በመጫን የዚህ ቻናል ቤተሰብ መሆን እንዳትረሱላለሁ ማለት ነው ጓደኞቼ። እሺ አሁን በቀጥታ ወደ ቪዲዮ እናልፋለን። በመጀመሪያ ግን ቴሌግራማችንን አፕዴት ማድረግ አለብን ማለት ነው ጓደኞቼ። እሺ አፕዴት ያደረግነውን ቴሌግራም እንከፍተዋለን። ቴሌግራማችንን እንከፍተዋለን። ከከፈትነው በኋላ ፓስወርድ ካለ ፓስወርዳችንን አስገብተን ወደ ውስጥ እንገባለን ማለት ነው። እሺ ጓደኞቼ በመጀመሪያ ላይ የማሳያችሁ ፊቸር አሁን ለምሳሌ ማንኛውም ቻናል ላይ የተፖስተን ፖስት ሪፕሌይ ማድረግ እንችላለን ማለት ነው። ማለት ለዛ ፖስት ያለንን ፊሊንግ መግለጽ እንችላለን። አሁን ለምሳሌ እዚህኛው ቻናል ላይ ይህን ፖስት ነካ አድርገውና ከላይ እንደምታዩት የላይክ የዲስላይክ የህርት ምልክት እና የተለያዩ ኢሞጂዎች አሉ ማለት ነው። ይህ በአዲሱ አፕዴት የመጣልን ሲሆን የምፈልጉትን ነገር መንካት ትችላላችሁ። ያው እኔ ለምሳሌ የህርት ምልክት ሰጥቻለሁ ማለት ነው ለዚህ ፖስት። እናንተም የፈለጋችሁትን ሪፕሌይ ማድረግ ትችላላችሁ ማለት ነው ጓደኞቼ። ይህ በጣም አሪፍ የሆነ ፊቸር ነው። እኔ ተመችቶኛል። ያው እንደምታዩት በቀጣይ ላለውም ፖስት የፈለጋችሁትን መስጠት ትችላላችሁ ማለት ነው። እንደተመቻችሁ ማድረግ ትችላላችሁ ማለት ነው ጓደኞቼ። እሺ አሁን ደግሞ ወደ ሁለተኛው ቲፕ እናልፋለን ማለት ነው። እሺ ጓደኞቼ በሁለተኛ ደረጃ ላይ ያስቀመጥኩላችሁ ቴሌግራም ኪዋር ኮድ አስቀምጦልናል። ይህም ማለት ነው የራሳችን ፕሮፋይል ውስጥ እንገባና አሁን ለምሳሌ ስልክ ቁጥራችንን ወይም ዩዘር ኔማችንን ሼር ለማድረግ ከፈለግን ከላይ እንደምታዩት በቀስት ያመለከትኩት የኪዋር ምልክት አለች። እሷን አንድ ጊዜ እንጫናታለን። ልክ ኪዋር ምልክቷን ስንጫን ይኸው በስማችን እና በዩዘር ኔማችን ኪዋር ኮድ ራሱ አውቶማቲካሊ ይሰራልናል ማለት ነው። ይህንን ሼር ማድረግ እንችላለን ለሰዎች። ከታች እንደምታዩት የፈለጋችሁትን አይነት ከለር መቀየር ትችላላችሁ። አሪፍ ከለሮች አሉ። እናንተ የተመቻችሁትን መቀያየር ትችላላችሁ። ከዛም ሼር ማድረግ ትችላላችሁ ማለት ነው ጓደኞቼ። እኔ በጣም ተመችቶኛል። ሌላው ደግሞ ቻናል ላላችሁ እንደዚህ አይነት ወይም ሌላም ስራ የምትሰሩ ሰዎች ካላችሁ ለቻናልም እንደዚህ ማድረግ ይቻላል። በቀጥታ ቻናላችሁ ውስጥ ትገባላችሁ። ቻናላችሁ ውስጥ ከገባችሁ በኋላ ከላይ ትገቡና የቻናላችሁ ሊንክ አጠገብ የኪዋር ምልክት ያመጣል። እሱን ስትጫኑት እንደ ቅድሙ እንደ ፕሮፋይላችን ዩዘር ኔም ያስቀምጥና ከለር መቀየር ትችላላችሁ። ይህንን ይመስላል ማለት ነው ጓደኞቼ። አሁን ደግሞ ወደ ሶስተኛው እናልፋለን ማለት ነው። በሶስተኛ ደረጃ ያስቀመጥኩላችሁ ስፖይለር የሚል ፊቸር ነው። ይሄኛው ፊቸር አዲስ ፊቸር ነው። ይህንን እንዴት ነው መጠቀም የምንችለው? አሁን ለምሳሌ የምትፈልጉት ሰው ጋር አንድ ቻት መላክ ከፈለጋችሁ የምፈልገውን ቻት አሁን ለምሳሌ እኔ ሁለተኛው አካውንቴ ላይ አሁን ለምሳሌ ሄይ ብዬ ጽፍለታለሁ። ከዛም በኋላ ሄይ ብላችሁ ከጻፋችሁ ወይም እናንተ ፈልጉትን ጫን ብላችሁ ስትይዙት እንደዚህ ሲያመጣላችሁ ስፖይለር የምትላለች እሷን አንዴ ስነኳት እንደዚህ ብለር ያደርገዋል ማለት ነው። ቴክስቱን ያጠፋዋል ማለት ነው ጓደኞቼ። ከዛ ሴንድ ትሉታላችሁ። ሴንድ ስትሉትም እንደዚሁ እንደጠፋ ነው ማለት ነው የሚላከው። አንድ ጊዜ ግን ስትነኩት ይመልስላችኋል። አሁን ለምሳሌ ሁለተኛው ቻት ላይ ገብቼ ስነካው ያ ይጠፋና ሄይ የምትለዋ ትመጣለች ማለት ነው። ከቻቱ ስትወጡ ግን ይኸው እንደዛው ስፖይለር እንደሆነ ነው የሚቀመጠው ማለት ነው። ስትነኩት ሜሴጁ ይታያል ማለት ነው ጓደኞቼ። በእንደዚህ አይነት መልኩ አዲስ ያመጣልን ፊቸሮችን መጠቀም ትችላላችሁ ማለት ነው ጓደኞቼ። ቴሌግራማችሁን አፕዴት ማድረግ እንዳትረሱ። በቀጣይ ጊዜ በአሪፍ ቪዲዮ እስከምንገናኝ ድረስ ቻናላችንን ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ። ቻው